ለውጡን ለመደገፍ ነው። ሌሊት 9 ሰዓት ጀምሮ አካባቢው ህዝቡን እየቀሰቀስን አሁን ያው በዚህ ሰዓት እንዳወቅ ተገኝቼ ባልብስ ለብሼ ተገኘሁት። ከዚህ ከብዚህ በፊት በነበረው የበለጠ ፍቅር ይመጣል ብዬ አስባለሁ። ብልጽግና ፓርቲውን ሌላ ሃይማኖት ዘር ምናምን አይለይም። ስለዚህ ከፊቱ ይልቅ አሁን አብሮ መስራት፣ አብሮ መፈቃቀር፣ አብሮ መስራት ያው እግዚአብሔር የሰጠው ልጅ ስለሆነ ከጎኑ ቆመን አብረን መስራት ዝግጁን ከዚህ በለጠ ፍቅር ያሳያል ብዬ እገምታለሁ። እንደነ አብይ ማለት ለእኛ ምን ብዬ ልንገርክ፣ ዳግም ኢትዮጵያ ዳግም ተወለደች ነው ምን የምለው። በሱ መምጣት ዳግም ተወለደች ነው ምለው። አገራችንን ከገደል ነው ያተረፋት፣ ከገደል አፋፍ ነው ያተረፋት። ብዙ የለውጥ ስራ ሰርቶልናል። ስለዚህ አብይን እኔ ከምንም በላይ በጣም ደሞዶና እና ህዝባችንን ወጣቶች ላይ ጭንቅላታችን ላይ ጥሩ ነገር ስለቀረጸ በጣም ደስተኛዎች ነን። ዛሬ ለጠቅላይ ሚኒስትራችን ዶክተር አብይ የድጋፍ ሰልፍ ለማካሄድ ነው። ያው ጠቅላይ ሚኒስትራችን ዶክተር አብይ ከመጡ ወዲህ እና ያሉትን ለውጦች በእሳቸው የመጡትን ለውጦች ለመደገፍ እና ከዚህም በኋላ ከብልጽግና ፓርቲ ጋር አብረን በቀጣይነት ለመጓዝ ለዚህ ለመደገፍ ነው የመጣሁት። የመደመር እሳቤን መሰረት አድርገን ተደምረን የኢትዮጵያ ብሔር ብሔረሰቦች መብታቸው ተጠብቆ ነጻነታቸው ተጠብቆ አንድነታቸው ተጠብቆ ሀገራዊ አንድነትን ብናጠናክር ሀገራችንን ከፍታ ላይ ማማ ላይ ለማውጣት ምቹ ሁኔታን ይፈጥራል ብዬ አምናለሁ። እርቅን ለሰላምን ስላወረደ ብቻ እግዚአብሔር ይመስገን። አብይን ክፉ አይንከው። በቃ በነጻነት እንዲህ አብይን ለመደገፍ በመውጣታችን በጣም ደስ ብሎናል። ነጻነት አልነበረም። አሁን ግን እግዚአብሔር ይመስገን ይሄን ነጻነት ያመጣውን እግዚአብሔርን እናመሰግናለን። በጣም ደስ ብሎናል። በዚህ በነጻነት መተን ከሁሉም ጋር ከብሔር ብሔረሰቦች ጋር እኩል ሰላማዊ ሰልፍ ስለወጣን በጣም ነው ደስ ያለን። አሁን ያሉት ወጣቶች ትላልቅ እና አባቶቻቸውን በመስማት እና ጥሩ ሁኔታ በመንትን በማለት በተረጋጋ ሁኔታ እንደተማረ ሰው በማስተዋል የመጣልንን ከማውራት በፊት ምንድን ነው ይሄ ነገር ምን ያስከትላል በሚለውን ነገር አንደርስታንድ በማድረግ ወጣቱ በተለይ ትላልቆቹን እና አባቶቻቸውን በመስማት አንዳንድ ነገሮችን በመቆጠም ያስፈልጋል። ከመቸኮል በፎርስ እንትን ከማለት አይቶና አውርቶ መረዳት ያስፈልጋቸዋል ነው ምለው እኔ። በቀጣይም ደግሞ እንደ ሴትነቴ ደግሞ ሴቶችም አንዱ የዚህ የለውጡ ተጠቃሚ ስለሆነ ለዛ በዚህ እንዲቀጥል ነው የምንፈልገውና ያው ሴቶችም ይህንን ለውጥ በይበልጥ ደግፈው ለውጡ ግብ እንዲመታ ከብልጽግና ፓርቲ ጋር ወደፊት መጓዝ ነው ያለብን ማለት ነው።